እሺ እኔ አብዮት አበራ ባላለሁ ማይ ነው ይዛ አብዮት አበራ ከዳርጌ ገጠር ቀበሌ ጤና ኤክስቴንሽን ባላለሁ ፕሮም ይሄ ከዚህ ለዚህ ስልክ ጥሩ ነገር ነው ብዬ ማወራ ነገር ዴሊቨሪ ላይ የገጠመኝ ነገር አለ ዴሊቨሪ አንድ እናት በጎ መልክተኞች ማለት ነው ያው መወለጃ ጊዜዋ ከዚህ እስከዚህ ቀን ተብሎ ይመጣል በሚሴጅ ብዙ እናቶች መጥቷል ከዛ መሰረት ከዚህ ቀን እስከዚህ ቀን ተዘጋጅ ብዬ ነግሬያት ነበር እና ወደ ጤና ጣቢያ ግን አልሄደችም ነበር ቤቷ እንዳለች አጋጣሚ ምጥ ይመጣል ከዛ በአቅራቢያው ያለ በጎ መልክተኛ ነው ያገኛት በጎ መልክተኛ ቶሎ ወደኔ ነው እንትን ስልክ የደወለልኝ ከዛም በኋላ እኔ ደግሞ ጤና ጣቢያ ተዘጋጅተው እንዲጠብቋት ከዛችና በዚህ ሰንሰለት መሰረት ያው በበጎ መልክተኛ ማለት በስልክ እንትን ጤና ጣቢያ በጊዜ ገብታ እንድትወልድ ተደርጓል አንደኛ ሁለተኛ ደግሞ ነፍሰ ጡር እናቶች ላይ እንደዚሁ